ሚስጥሩ ሲገለጥ የምንባብ ክፍል አንደኛ ቆሮንቶስ 6 20 ስኬል 37 አንድ የብሉይን ህግ በደንብ ለተረዳ መሻገሩን ያምናል ከዘመነ ፍዳ አገልጋዩ ካህን ነጻነት የለው በገመድ ታስሮ ነው የሚረግጥ ወለሉ ድንገት መልአክ መጥቶ ቢቀስፈው ካህኑ ሌላ ሰው አይደፍርም ሊገባ መቅደሱ ሊቀ ካህናቱ በክፍሉ ተራቸው ሲያገለግሉ ቃጭል ታስሮላቸው እንቅስቃሴውን በደንብ ያሰማሉ ህግና ስርዓቱ በጣሙን ይለያል ያልተጠነቀቀው አገልጋዩ ካህን ወዳው ይቀሰፋል በካህናት ለመሾም የዘር ሐረግ ይሻል ከሌዊ ነገድ ነው በቶራው መጻፊም ተደንግጓል አዛቡንማ በጣም ንቀውታል የርሱ አደባባይ ከመቅደስ ይርቃል ኤልሻዳዩ ጌታ ከሰማይ ሲመጣ ሁሉንም ታደገ ከዚህ መሳይ ጣጣ ደሙን ይዞ ገባ ሊቀ ካህናችን ነጻነት ታወጀ በውድ አዳኛችን በአዲሱ ኪዳን እኛም ካህናት ነን አንድ ልጁን ሰጥቶ የራሱ ባረገ የኮርማዎች ደም ለጊዜውም ቢሆን ከኃጢአት ይሸፍናል የኢየሱስ ክቡር ደም ከኃጢአት ያነጻል ሊናችን ነስቶ ማምለክ ስለቻልን በጌታ ንደሰት ሁሌ እናመስግን ምስጢሩ ይሄ ነው የተገለጠልን በጨለማው ሳለን ኢየሱስ ደረሰልን ያዲስ ኪዳኑ በግ ኢየሱስ ሲመጣ መዳን በእምነት ሆነ ሰው ወጣ ከጣጣ መሲሁ ሲመጣ ሁሉ ተወገደ መጋረጃው ጨርቅ ከላይ ተቀደደ ከጉ እርግማን በደሙ ተዋጀን የኛን ሞት በመሞት ከሲኦል አዳነ የመስቀል ላይ ሞቱ በጣም ያስገርማል ምድር ተንቀጥቅጦ ፀሐይም ጨልሟል መቃብር ፈንቅሎ ኢየሱስ ተነስተዋል የተጫነው ድንጋይ ለተላከው መልአክ መቀመጫ ሆኗል በጌታችን ስቅለት ትንሳኤም ታውጇል አርብ እንደነበረ ሰንበትም ያልፍና እሁድ ይቀጥላል ምስጢሩ ይሄ ነው ልብ ያለው ልብ ይበል ጆሮ ያለው ይስማ ወንጌልን ይመስክር በወንድም ሽመልስ ኃይሌ ለማለዳ የጸሎት አገልጋዮች ካቀረቡት መልእክት የተወሰደ